ሰላም ጤና ይስጥልን ተመልካቾቻችን፣ እለታዊ ዝግጅታችን ጀምረናል። ዛሬ ከእናንተ ጋር ቆይታ የማደርገው እኔ ያሱ ማቴዎስ ከመላው የስቱዲዮ ባለሙያዎች ጋር ቆይታ እናደርጋለን። ዛሬ ቆይታ ስናደርግ ልናነሳቸው የፈለግናቸው ጉዳዮች በትግራይና በአማራ ክልል ድንበሮች አካባቢ ላይ በተለይ ግጭት ከባለፈው ሚያዝያ መጀመሪያ አካባቢ ጀምሮ ግጭቶች ተቀስቅሰዋል እና ከዚህ ጋር በተያያዘ በተለይ እነዚህ ግጭቶች እንዴት ወደ ዘላቂ ሰላም ሊመጡ ይችላሉ? ይህ ግጭትስ እንዴት ወዴት ሊያመራ ይችላል? የሚሉ ጉዳዮችን እናነሳለን ማለት ነው። በተለይ በኢትዮጵያ መንግስትና በህወሓት መካከል ባለፉት ሁለት ዓመታት እንግዲህ ከፍተኛ ደም አፋሳሽ የሆነ ጦርነት መካሄዱ ይታወቃል። የፕሪቶሪያው ስምምነት ወደ ሰላም ማምጣቱ ይታወቃል። ከዚህ ጋር ተያይዞ በተለይ ሚያዝያ ወር 5ና 6 የፕሪቶሪያው ስምምነት በተጣሰ መልኩ በሚመስል ጉዳይ ግጭት ተቀስቅሷል ማለት ነው። ከዛ አካባቢም ወደ 50 ሺህ የሚደርስ ዜጎች እንደተፈናቀሉ ተመድ ባወጣው መረጃ ላይ ያወጣው ሁኔታ አለ። ይሄ ግጭት ወዴት ሊያመራ ይችላል? በተለይ አሁንስ ኢትዮጵያ ይህንን የመሸከም አቅም አላት ወይ? እንዴት ነው እዛ አካባቢ ላይ ያለው ነባራዊ ሁኔታ? እንዴት ነው ከግጭት ወደ ግጭት የሚገባበት ሁኔታ ሊኖር ይችላል ወይ? እንዴት ነው የምንታደገው በሚለው ጉዳይ ላይ ልናነሳ ወደናል ማለት ነው። ከዚህ ጋር በተያያዘ እንግዳ የጋበዝነው ፖለቲከኛ ጥላሁን ሊበን ይባላል። ቆይታ እናደርጋለን ከእሱ ጋር የተለያዩ በዚህ ጉዳዮች ላይ ጥያቄዎችን አንስተን ቆይታ እናደርጋለን። አብራችሁን ቆዩ። አቶ ጥላሁን አክብረ እዚህ ስቱዲዮ ድረስ ስለመጣ በአድማጭ ተመልካች ስም ላመሰግን እፈልጋለሁ። እሺ፣ እኔም አመሰግናለሁ። የህዝብ ድምፅ የሆነው የህዝብ የአይንና ጆሮ ነው ኢሳት ቴሌቪዥን ስለ ሀገራችን ጉዳይ እንድናወራ እንግዳ ስላደረገኝ አመሰግናለሁ። መልካም። እንግዲህ ዛሬ ልናነሳ የፈለግነው በተለይ በትግራይና በአማራ ክልል ድንበር አካባቢ ከዚህ በፊት ከፍተኛ ግጭት በነበሩበት አካባቢዎች ድጋሚ ግጭት መቀስቀሱ ይታወቃል። ህወሓት በተለይ ከሚያዝያ 5ና 6 ጀምሮ የተለያዩ ታጣቂዎችን በማስገባት እዚ አካባቢ ዜጎች መፈናቀላቸው ይታወቃል። ከዚህ ጋር ተያይዞ እስኪ እንዴት አየሆ አለመረጋጋቱን እንዴት ትመለከተዋለህ? ኦኬ፣ መልካም። እንግዲህ ያው ህወሓት ወይም ቲፒኤልኤፍን ያው ማንም ኢትዮጵያኖች እንደሚያውቁት ከ1983 ስልጣን ሲመጣ ጀምሮ የመጀመሪያው ህገ መንግስቱ ላይ ማኒፌስቶ የአማራ ህዝብን ጥላቻ ነው። የአማራ ህዝብን እንደ በዝባዥ እንደ ጨቋኝ አድርጎ ነው መነሻውን። ከዛ የተነሳ እንደመሆኑ መጠን ያው ለአማራ ህዝብ ያለውን ጥላቻ ያቆመል ተብሎ አይገመትም እና ከዛ አንጻር ሁላችንም እንደምናውቀው ከሁለት ዓመት ደም አፋሳሽ ጦርነት በኋላ የፕሪቶሪያው ስምምነት ተደርጎ በዚህ ፕሪቶሪያ ስምምነት ላይ ሶስት ዋና ዋና ነገሮች ነበሩ። የመጀመሪያው ተኩሱ ማቆም ነው። ሁለተኛው ትጥቅ መፍታትና ሰራዊቶችን መበተን ነው ወደ ህዝብ። ሌላው ደግሞ ከዚህ ጋር ተያይዞ ሰብአዊ መብት የእርዳታ ማቅረብ ነው ለክልሉ ህዝቡ፣ ለተቸገረው ህዝብ እርዳታ የማቅረብ ነገር ነበረ። በነገራችን ላይ መንግስት በፌዴራሉ መንግስት ማለት ነው የሚጠበቅበትን አድርጓል ማለት እችላለሁ። ነገር ግን ከህወሓት ወይም ቲፒኤልኤፍ አንጻር ስታየው ፕሪቶሪያው ሙሉ በሙሉ ጥሷል ከመጀመሪያው ጀምሮ። ለምሳሌ ልንገር፣ አሁን ለምሳሌ ተኩስ አቁም ሲባል፣ በነገራችን ላይ ተኩስ ያቆመው ህወሓት መተኮስ ስላልቻለ ነው፣ ስለተሸነፈ ነው። ጦርነት ላይ እኔም ወታደር ስለሆንኩኝ ድርድር አለ። የትኛውም ጦርነት መጨረሻው ድርድር ነው። ግን ህወሓት እየተደራደረው ተኩስ ማለት አቅም ስላጣ ነው። ተሸንፏል፣ በጦርነት ተሸንፏል። ግን በፖለቲካው አሁንም እያንሰራራ ስለሆነ በፖለቲካው ተሸንፏል ማለት እንቸግራለን እና አሁንም የበላይ ነው ብሎ ስለሚያስብ ፖለቲካው ማለት ነው። አሁን እዛ አካባቢ እያደረገ ያለው ጥቃት ፖለቲካዊ አንድምታ ይኖረዋል ወይም ብልጫ ለመውሰድ ነው ማለት እንችላለን? በትክክል አንደኛ የፕሪቶሪያውን ስምምነት አለማክበር ነው በዋናነት። እንዳልኩ የፕሪቶሪያው ስምምነት እስኪ ፕሪቶሪያው ስምምነት ላይ የተቀመጡ ዋና ዋና መርሆች ምንድን ናቸው? ሶስት ናቸው በዋናነት፣ ሶስት ናቸው። ሌላው ተጨማሪዎች ናቸው። እንዳልኩ የመጀመሪያው ተኩሱ ማቆም ነው። ተኩሱ ቁሟል። ትግራይ ክልል ውስጥ አሁን የጥይት ድምፅ የለም፣ ግን የረሃብ ድምፅ አለ። ብዙ ነገሮች የሰብአዊ መብት በጣም እየተከሰቱ ነው። ለምን የሴንትራል የኢትዮጵያ መንግስት በትግራይ ክልል መከላከያ ሰራዊትም ቢሆን ፌዴራል ፖሊስም ባለመኖሩ የትግራይ ህዝብ አሁንም ታፍኖ ነው እንጂ የተለያዩ ሰብአዊ መብት ዘረፋ፣ ሴቶችን አስገድዶ መድፈር በትግራይ ክልል ያው ተቃዋሚ ፓርቲዎች እንደሚያወጡት ዓለም አቀፍ ተቋማቱም እንዳሉት አሁንም ችግሩ እንዳለ ነው። እና ህወሓት ምንድን ነው አሁን እንደ አንተ እንዳልከው አራተኛ ዙር ወረራ ፈጽሟል የምለው ለምን? የፕሪቶሪያው ስምምነት መጣስ ራሱ በራሱ ወረ እንደ እንትን ነው፣ ጠባጫሪነት ነው። ትጥቅ ማጥፋት፣ እነሱ ደግሞ የይገባኛል ጥያቄ ያለባቸው አካባቢዎች ናቸው። አሁን ድጋሚ ወደ ራያ አካባቢ አማራ ክልል ላይ
አዋሳኝ ሆኑ ድንበር ሆኑ ቦታዎች ላይ ይገባኛል ጥያቄ አለ ከሁለቱም ክልሎች ይሄንን ግን በፕሪቶሪያ ስምምነት ላይ በተቀመጠው መሰረት የሚል ጉዳይ አለ ህዋት በተለይ አሁን ወረራ ስታካሂድ ወይም ወረራ ማለት ሳይሆን ጥቃት ዛካባቢ ታጣቂዎችን በማስከበር ጥቃት ስታካሂድ የፕሪቶሪያውን ስምምነት ለማስከበርም የሚል ጉዳይ ስታነሳ ነበር አንዳንድ የህዋት ባለስልጣናት ይሄንን ነገር ሲያነሱ ነበር አክ እነሱ ባናነት ህዋት ያው ፓርቲው ሲመሰረት ጀምሮ ፕሮፓጋንዳ ነው ሙሽት ነውና የፕሪቶሪያው ስምምነት እኮ አጨቃጫቂ ቦታዎች በአገሪቱ ህገ መንግስትና በህግ ብቻ ይፈታሉ ነው የሚለው አጨቃጫቂ ቦታዎች ነው የሚለውና አሁን ያንን ጥሶ ነው ህዋት ራያን ይወረረው ያን ጥሶ ነው ምንም ተፈናቀይ ምናምን ይባል ነገር አይደለም ታጣቂ እየገባህ ታጣቂ መሰራ ይዞ እየገባ ተፈናቀይ ይባል ነገር የለም ይሄ ፈጽሞ ስህተት ነው ይሄ ያለ ማቀፍኛ ኢትዮጵያውያኖች ባናወራውም ወይ በእኛ ሚዲያዎች ባይስተጋባም ኦቻን ጀምሮ እነዚህ ተላዩ ያለ ማቀፍ ድርንት ተቋማት ያ እንትን መግለጫ ወጥተበነ እድም እናንተ እንዳልከው ከ50 ሺህ በላይ አሁን ወደ 70 ሺህ ደርሷል እየተባለ ነው ሰዎች ተፈናቅሏል ሰላም ታጣቂ ባይመጣ እኮ ይፈናቀሉ ምዘ ሰዎች እየተኮሰባቸው ታጣቂ ካለ ይፈራሉ የህዋ ታጣቂዎች ይታወቃሉ በሁለት አመት ጦርነቱ ያደርሱት የነበረው ሰባዊ ግፍ በአፋር ክልል በአማራ ክልል ይታወቃል ስለዚህ ህዝባችን ደግሞ ጦርነት አክቹዋሊ ለምዶታል አራት አመት የአማራ ክልል ነው አራት አመት ሙሉ ጦርነት ነው ያለውና የራዘበ የራየ ህዝብ ለምዶታል አሁን እኮ አራተኛ ነው ስለዚህ የህዋት ሴራውን ስለሚያቆ ህዝቡ ተፈናቅሏል እኮ እዛ አካባቢ ሰላም ነበር ህዝቡ ወደ ተለመደው ኑሮ እኮ የለተለት ኑሮ እኮ ጀምሮ ነበር አሁን ድጋሚ ወረራ ሲካሄድ ነው ህዝቡ የተፈናቀለው እንጂ መሃል ላይ መረጋጋት ነበር ትክክል ዝጋ ምን አለ መሰለህ በፕሪቶሪያው ስምምነት መሰረት ያው ፕሮሰስ ላይ ነው ፕሪቶሪያው ስምምነት አንዳንድ ነገሮች ቶሎ የማይፈጸሙአሉና ከመንግስት የሚተበቀው ነገር የተደረገ ፕሮሰስ ላይ ነው ያለውና እንደውም እኮ ጠቅላይ ሚኒስትራችንም እንደተናገሩት በተለያዩ ሚዲያዎች እንደሰማው አንተም እነዛ አጨቃጫቂ ቦታዎች በሪፈረንደም ችግሩ በሪፈረንደም ይፈታል ተው ለምንድነው ችግሩ በሪፈረንደም እንዲፈታ የተፈለገው ዘላቂ ሰላም እንዲመጣ ነው አንተ በጦርነት አሸንፈክ የሆነ ቦታ ካያስክ ሌላ ደግሞ ያ ኃይል ደግሞ ኃይል ሲኖረው መልሶ ይመጣልና ህግ በህግ መሰረት ህዝብ እኔ አማራ ነኝ እኔ ትግሬ ነኝ በሚለው ህዝቡ በህዝብ ድምጽ ተወስኖ ያ ነገር ችግር ይፈታማ ነው ዘላቂ ሰላም ያመጣል በነገራችን ላይ አንዳንድ ጊዜ እዛ አካባቢ ላይ በሪፈረንደም ለማድረግ የሚያስችል ቁመና አለ ወይ ክልሉ ሙሉ በሙሉ ሰላም ሆኗል ወይ ሁለቱም ክልሎች ሪፈረንደም ለማድረግም ሰላም መሆን ይገባቸዋል እንደዚህ አይነት ቦታዎች ላይ ፕሪቶሪያ ስምምነት ላይ ተቀመጠ ቢሆንም እዛ አካባቢ ላይ ሙሉ በሙሉ አሁን ሰላም አለ ወይ አሁን ህዋት ግጭት ከመፍጠሩ በፊት ባለው ሁኔታም ራሱ ያለው ሁኔታ ሪፈረንደም ለማካሄድ የሚያስችል ሁኔታ አለ ወይ የለም ለምሳሌ የለም እንደምታውቀው አማራ ክልል አሁን ጦርነት ላይ ያለው እንደምኮ ትግራይ ሁለት አመት ጦርነት የነበረው አሁን ያልኩ ትግራይ ክልል ውስጥ ራብ አለ እንጂ የጥይት ድምጽ የለም ሌላው ሰባይ ማበች ችግር የተለያዩ ችግሮች እንዳሉ ናቸው አሁን ለምን ህዋት የሚታገለው ስልጣን ነው ይታወቃል እንደኮ እንዳረሳው እንጂ ህዋት እኮ በመግለጫው ሻቢያ መሬት ኖሮብኛል በዛላንበሳ በኩል የኤርትራ መንግስት መሬት ኖሮብኛል ይላል ወደዛ ቋል ሄደም የመጣው ወደኛ ነው የመጣው እንግዲህ ለምንድን ያለው ነው ህዋት በነገራችን ላይ መሳሪያ አለው መሳሪያ የቀበረው መሳሪያ አለው ለምሳሌ ህዋት መቅበር የጀመረው በፕሪቶሪያው ስምምነት ብቻ ሳይሆን 1983 ሲመጣ ጀምሮ አላማው ወልቃይትን የሚያዘው ለዛ ነው መገንጠል እስከሆነ ድረስ መሰራ ሲቀበር የነበረበት ሁኔታ ያለውና አሁንም መሰራ ያለው ህዋት መሰራ ያለው ሰው ግን የለውም ሰው የለውም ምልክ የትግራይ ህዝብ ተበልቷል በጦርነቱ አልቋል ህዋት የሚታገለው ለስልጣን አሁንም ራያን የወረረው የትግራይ ህዝብ ራያንና ወልቃይትን ባስመልስለት ተቀባይነት ይኖረኛል ወደ ነበረው ወደ ስልጣኔ እመለሳለሁ ብሎ ስለሚያስብ ለስልጣን ነው እንጂ ወልቃይትና ራያ ወደ ትግራይ እንደማይሄድ በአሁን በሱ በማለቴ እሷን ህዋት በሚያደርገው ትንኮሳ ወደ ትግራይ በኃይል እንደማይሄድ አቀዋል ኃይል የለም ምልክ የኢሳያስ ሰራዊት ዘላንበሳ አካባቢ የትግራይ መሬት ይዟል ካለ ኃይል ቢኖረው አቅም ቢኖረው ከኤርትራ ጋር ነበር ጦርነት መክፈት ያለበት ከውጭ ኃይል ጋር ማነውና እየተዋጋ ያለው ከኛ ጋር ነው የትግራይ ህዝብና የአማራ ህዝብ አንድ ህዝብ ነው በፊትም አንድ ነው አሁንም አንድ ነው ሌላውም የኦሮሞ ህዝብ እንደዛው እኛ ጋር ፖለቲካችን የመገዳደል ፖለቲካ እንደሆነ መጠን ንግድ ነው ኢትዮጵያ ውስጥ ፖለቲካ ንግድ ነው ሃይማኖት ንግድ ነው ሁሉ ነገር ንግድ ነው እና ከዚህ ጋር በተገናኘ በዋናነት አሁን ራያን የወረረው አሁን እንዳልኩ የትግራይን ህዝብ ለማሳመን ነው ህዋት አሁንም ለትግራይ ህዝብ እየታገለ ነው ብሎ ወደ ነበረበት ወደ ስልጣን እንድመለስ ነው በነገራችን ላይ በኢትዮጵያ ህግ ወይም በኢትዮጵያ ምርጫ ቦርድ ህግ መሰረት ህዋት የሚባል ፓርቲ የለም ግን ይሄን ህዋት የሚባል ፓርቲ መንግስት ራሱ ቁና እየሰጠ ነው አዲስ አበባ ውስጥ እኮ መተው ይሰበሰባሉ ኢቭን ራያን እኮ የራያን ህዝብ ወር እኮ
አይ አዲስ አበባ ውስጥ መጥተው እንደፈለጉ ነገታቸው ረዳ ሌሎች ጀነራሎች እንደፈለጉ ይፈነጥቃሉ። ይሄ መሆኑ ትክክል አይደለም። ይሄ ምንድነው? ህዋት አሁንም የፖለቲካ የበላይነት አለይ ብሎ ያስባል አለው ለማለትም ትገደዳለን እንግዲህ ለምን ስንት ወንጀል ፈጽሞ እንደፈለገ አዲስ አበባ የሚፈነጥስ ውጭ ሀገር የሚሄድ የሚታከም በዛ በጦርነት የነበረው ብዙ የኛ ጀነራሎች ውጭ ሀገር ደው መታከም ሳይችሉ እሱ እንደፈለገ የሚንቀሳቀስበት ሁኔታ አለና ይሄ ደግሞ የውጭ እጅ አለበት። ምንም ጥያቄ ማስተባበል አይስፈልግም። ህዋት እንደዚህ እንዲሆን ነው የውጭ ኃይል ያለው። አሜሪካ ህዋት እንዲኖር ትፈልጋለች። የተደራደር ነውም እኮ ጦርነቱን እኮ ጨርሰናል እኮ ምንም ከዛች ውጭ ድርድር ካደረግንበት በኋላ ህዋት መዋጋት አይችልም በፍጹም አይደለም። ህዋት ተሸንፎ ነው ተሸንፏል በጦርነት ተሸንፎ ነው። ግን የመደራደሩ ስለምን አስፈልጋታል? ማንኛውም ጦርነት የሚያልቀው በድርድር ነው። ይሄ ሳይንስ ነው። ሌላው ደግሞ የውጭ ኃይል ያለበት ምልክ እንደው አንተ እንደምታውቀው አፍሪካ በአሜሪካ እጅ ነው ያለችው። የአፍሪካ መሪዎች ስልጣን የሚይዙትም በአሜሪካ ነው፣ ስልጣን የሚለቁትም በአሜሪካ ነው። እና ፍትሐዊ ምርጫም የለም፣ ስልጣንም ደግሞ በዲሞክራሲያዊ መንገድ ስልጣን የሚለቅ መሪ የለም። እና ከዚህ ጋር በተገናኘ የአሜሪካ እጅ ያለበት ይሄ ደግሞ ዝም ብዬ አይደለም የማወራው፣ በምክንያት ነው የማወራው። አሜሪካ በጦርነቱ ጊዜ ጥይት ትጭን ነበር። ማነው ጧት ስንዴ ትጭናለች፣ ማታ ግን ጥይት ነበር የምጭንልህ። ለህዋት ታቀብል ነበር እኮ። ለምንድን ለህዋት መሳሪያ የምታቀብለው? ለምን አሜሪካ በቲፒኤልኤፍ ህዋት ዘመን ተጠቃሚ ነበረች። አሁን ደግሞ ከለውጡ በኋላ አሜሪካ የፈለገችውን ነገር ከኢትዮጵያ ማግኘት ስላልቻለች ህዋት ወደ ስልጣን እንዲመጣ ትፈልጋለች። እና እኛ ደግሞ ስንዴ ልመና በልመና የኛ ኢኮኖሚ ስንዴ ለማግኘት ስለሆን ለስንዴ ለእርዳታ ስለምንል አሜሪካን የመታዘዝ ሁኔታ አገራችን ላይ ድረስ እስኪ አሁን ህዋት ወደ ስልጣን የሚያመጣበት ወይም የሚመጣበት ሁኔታ ሊኖር ይችላል ብለህ ታስባለህ? በዚህ ሁኔታ በጦርነት ተሸንፏል፣ ፖለቲካዊ ሚዛኑም ቢሆን ወድቋል። ለምሳሌ የኢትዮጵያ ፖለቲካ የሴራ ፖለቲካ ነው። የኢትዮጵያ ፖለቲካ መሰረቱ ህዝብ አይደለም። ቅድም ብያለሁ፣ የኢትዮጵያ ፖለቲካ መነሻው ብሔር ነው። ፓርቲ ስትመሰረት በብሔር ነው የምትመሰረተው እና መጨረሻ ግብ ግን ስልጣን መያዝ ነው። ስልጣን ለምንድን ነው የምትይዘው? ስልጣን የኢትዮጵያ ውስጥ የሀብት ምንጭ ነው እና ህዋት አሁን ይመጣል አይመጣም የሚለውን ነገር አንተ በኢትዮጵያ ባለው ነባራዊ ሁኔታ የኢትዮጵያን ፖለቲካ ጀጅ ማድረግ አትችልም። ለምን ከለውጡ በፊት የነበረው ከለውጡ በኋላ የነበረውን ስታየው ፖለቲካችን እኛ የተበላሸ ፖለቲካ ነው። ይህ ምንድን ነው? የጥላቻ ፖለቲካ፣ የብሽሽቅ ፖለቲካ ነው እና ህዋት እኔ ይመጣል ብዬ አላስብም። እንዳንድ ፖለቲከኛ ህዋት ስልጣን ይዛል ብዬ አላስብም። በነገራችን ላይ ህዋት የለም እኮ። ህዋት ውስጥ ከሆነ የተለያየ መግለጫ ነው የሚወጣው እኮ እነ ሞንጀሪ ነው እነ ደብረ ጽዮን የተለያየ መግለጫ እርስ በርሳቸው ራሱ በፕሪቶሪያ ስምምነትም አሁን ላይ በተለይ ራያ ላይ የተቀሰቀሰው ወይም ይሄ ታጣቂዎችን አስገብቶ በተፈጠረው ግጭትም የተለያዩ መግለጫዎች ሲወጡ ነበረ በእነሱ አመራሮች። ይሄ በሌላ በኩል እስኪ ከሁለቱ ክልል አመራሮች ጋር ያለውን ግንኙነትን ብናነሳ እዛ አካባቢ ጊዜያዊ ወይም ትግራይ ክልል ላይ ጊዜያዊ አስተዳደርም ተብሎ ተሹሟል። እሱ ከህዋት የጸዳ ነው ወይ አይደለም የሚለው ሌላ ጉዳይ ሆኖ ግን ከአማራ ክልል ላይ አሁን እዛ ድንበር አካባቢ ላይ ያለውን ሁኔታ ለማስፈን እንዴት ነው ተቀራርቦ የመስራቱ ሁኔታ? እሱንም ብናየው እስኪ። ተቀራርቦ ቢሰሩ እኮ ጦርነት አይጀመርም። በነገራችን ላይ ጦርነት የተጀመረው በትግራይ ህዝብና በአማራ ህዝብ መካከል አይደለም። የትግራይ ህዝብና የአማራ ህዝብ ፖለቲካው ነው የሚያጣላቸው እንጂ ህዝቡ አይጠላም። አንድ ሆነ ህዝብ ነው፣ በባህልም በእምነትም በምኑም አንድ ሆነ ህዝብ ነው እና አሁን የምደግምልህ የኛ ፖለቲካ የሴራ ፖለቲካ እንደመሆኑ መጠን ፖለቲካ መታገያችን ነው። እንደው ህዋት እኮ አሁን ወደ ስልጣን ይመጣል ካልን እኮ ፓርቲ መሆን አለበት። አሁን ቅድም እንዳልኩ ህዋት የሚባል ፓርቲ ኢትዮጵያ ውስጥ የለም በህግ። ነገር ግን ይሄ ፓርቲ እውቅና መልሶ ከተሰጠው፣ ለዛ ነው ፖለቲካችን የሴራ ፖለቲካ የምልህ፣ እውቅና ከተሰጠው ወደ ስልጣን መጣ ማለት ነው። የግድ እኮ ጠቅላይ ሚኒስትር መሆን እኮ የለባቸውም እኮ። ወደ ማዕከላዊ መንግስት መጥተው ባላንስ ካደረጉ ወደ ስልጣን መጡ ማለት እኮ ነው። ያን ደግሞ ፓርቲ መሆን አለባቸው። ከብልጽግና ጋር ከገዢው ፓርቲ ጋር ይዋሃዳሉ አይዋሃድ የሚባል ነገር ሰሞኑን አንዳንድ ወሬ የተሰማ ነበር እና እኔ ይዋሃዳሉ ብዬ አላስብም። ነገር ግን የእኛ ፖለቲካ ምን እንደሚመጣ ጀጅ ማድረግ አትችልም። እና ከዚህ ጋር በተገናኘ ህዋት አይደለም ከአማራ ክልል መንግስት ጋር ከፌዴራል መንግስቱም ጋር ያለው ግንኙነት የሚታወቅ ነው። መግለጫ አካልክ እንደው ባለፈው የአማራ ክልል ያወጣው መግለጫ ነበረ ከህዋት ወራሱንም መግለጫውን አይቼዋለሁ። ሁለቱም ክልሎች በየግላቸው ሲያወጡ ነበረ፣ በተለይ ራያ አካባቢ ላይ ጸብ ከተፈጠረ በኋላ። እስኪ እንዴት አያቸው መግለጫቸው? መሰለም መግለጫቸው የእንትን ነው። አሁን እንደለመዱት ኢትዮጵያ ውስጥ ያው በመግለጫ አንዱ መግለጫ ነው ራሱ የውጊያ ዘዴ ነው ብሎ ነው የሚያስቡት። መግለጫቸው የትግራይና የአማራን ህዝብ መልሶ ወደ ጦርነት የሚያስገባ ነው። ሰላማዊ መግለጫ አይደለም። እኛ በ21ኛው ክፍለ ዘመን የአድዋ ልጆች ነን። በቅርቡም ደግሞ ህዳሴ ግድባችንን በራሳችን አቅም በራሳችን አንድነት ገድበን የአድዋ ድል አዲስ አበባ መሀል አዲስ አበባ ላይ ገንብተን እርስ በርሳችን የምንባላ
ተጣልተን እንኳን ማንታረቅ ፈረንጅ ያደባደበን ፈረንጅ እንዳስታርቀን የምንፈልግ እነኛ ኢትዮጵያኖች ከኔ ጀምሮ ማለትውና ችግራል እንዳገር ችግራል ነገር ይሄ ደግሞ ፖለቲከኞች ደግሞ የሚጠቀሙት የኛን ደካማጎ የማህበረሰቡ ደካማጎ የተለያዩ እንትኖችን ነው ማህበራዊ ሚዲያ ተጠቅመን ጀምሮ ከዚህ ጋር በተገናኘ ይሄን ነው መሰረት የሚጠቀሙትና መግለጫቸው አሁንም ሌላ አራተኛ ጦርነት በትግራይና በአማራ ክልል እንዲፈጠር ነው። አሁን እኮ ስለ ራያ ያወራን እንጂ ስለ ወልቃይትም እኮ ነው በአንነት እኮ የህዋት ትግል እኮ ራያ አይደለም እኮ ወልቃይት ነው የሚፈልገው። ለምን እንደመሰለክ ወልቃይት አንተም እንደምታውቀው በታሪክ ትግራይ ክልል አልነበረም ሲጀመር በፊት ግን ወልቃይትና ራያን የወሰደው ህዋት ከህገ መንግስቱ ከመጽደቁ በፊት ነው። ህገ መንግስቱ ጸደቀው በ1987 ነው ኢትዮጵያ ቁጣጣር ግን ወልቃይትና ራያ ሄዱት እኮ በ1984 ነው። ለምን ወደዛ ሄዱ መሰለክ ህዋት ስልጣን ሲይዝ የኢትዮጵያን ህዝብ መራለው ብሎ ሳይሆን ሀብት ካካበተ በኋላ ወይም ኃይሉን ካደረጀ በኋላ ታላቋን ትግራይ የምትባለው ለመፍጠር ነው። ለዛም እኮ ነው አሰብን እኮ ወደ ኤርትራ ኮይ ተቀለለች እኮ እኔ ከተገነጠልኩ በኋላ ኤርትራን በመጨፍለቅ አንድ ሀገር ትግራይ የምትባል ሀገር መሰረታለሁ ብሎ ወልቃይት ነው ስለው ደግሞ ለከውጭ ሀገር ስትሆን አንተ አሁን ህዋት ወልቃይትን ካላዘ ሀገር መሆን አይችልም። ኮሪደር ያስፈልጋል። ከሌሎች ሀገሮች ጋር የምትገናኝበት በር ከሌለ ሀገር መሆን አትችልም። አንተ ሎክድ አንድ ሎክድ ሀገር ነው የምትሆነውና ወልቃይትን የሚፈልጋት መሬቱን አይደለም ተናግሯል እኮ እኛ ህዝብ የሚፈልጉማ የወልቃይትን ህዝብ አይጨፈጭፉም የራያን ህዝብ አይጨፈጭፉ ነበር። የሚፈልጉት መሬቱን ነው። ወልቃይት የሚፈልጉት መሬቱን ነው። አንደኛ ኮሪደር ነው፣ ሁለተኛ መሬቱ። ለምን ግጭቱ በሁለቱ አካባቢ ላይ ባለው በተፈጠረው የመሬት አዋሳኝነት ብቻ ሳይሆን መሬቱ ይዞ የሚመጣው ጥቅም መሰረት አድርጎ ነው ማለት እንችላለን። እንዳልኩ ነው የወልቃይት ተብታነስ በመታነሰው ወልቃይት ያው እንደሚታወቀው ለምን ነው መሬቱ ያው ትግራይ አብዛኛው የትግራይ ክፍል ያው ለም አይደለም መሬቱ ይታወቃል። ይሄ እና ኮመሬቱ ለምርት ፈልጎ ነው ወይስ ማለት እንችላለን? አሁን አንተ ባልከው በኮሪደርነት ከሌሎች ሀገራት ጋር ባለው በአንነት ለኮሪደር ነው የሚጠቀመው። እንዳልኩ ነው እሷን ሀገር በዛም ኤርትራ በዚህም አማራ በሁሉም ታጥቋል። በዙሪያውን ጥላት ነው ያለውና አገር መሆን ስለማይቻል አሁን በወልቃይት የሚነግር ደግሞ ወልቃይት እንደሚገቡ ሁለቱ አካባቢዎች ሳነሳ ሁለቱ አካባቢዎች ላይ የነበረው ይገባኛል ጥያቄ አለ። ህዝበ ውሳኔ ተሰጥቶ ይሄ የዚህ ክልል ነው ይሄ የዚህ ክልል ነው እስካልተባለ ድረስ ለመወሰን እኛ አንችልም። እንደዚህ አይነት ውሳኔ ለመስጠትም ብዙ ጥያቄዎች ስላሉ እዛ አካባቢ ላይ ይሄ ነው ብለን መወሰን የማንችልበት ሁኔታ አለ። በተለይ አሁን እኛ ማንሳት የምንፈልገው በተለይ እዛ አካባቢ የተፈጠሩ ግጭቶችና አለመረጋጋቶች ቀጣይ ለጦርነት የሚደረጉ ቅስቀሳዎች ሌላ ጦርነት እንዳይቀሰቅሱ እና እንዴት ነው ወደ ሰላም ማምጣት የምንችለው የሚባሉ ጉዳዮች ላይ ትኩረት ብናደርግ ብዬ ነው። እንዴት ነው ምልክቶችን እንዴት አየ? የጦርነት ፍላጎቶችን እንዴት አየ? ኦኬ የምልክቶቹ እኮ ያልኩ ነው። አማራ ክልል ያወጣው መግለጫ እኮ አንድ ምልክት ነው ራሱ እኮ ህዋት ራያን የሚቆይ እንደዚህ በወረራ ይዞ የሚቆይ ከሆነ ወደ ወልቃይት የሚሞክር ከሆነ እንዋጋለን እኮ ያለ አማራ ክልል መንግስት። እኔ ግን እኔ ወታደር ነኝ፣ ጦርነት በፍጹም አልፈልግም። ጦርነትም መከራን ሁለት ዓመት አይቼዋለሁ፣ ምን ያህል መከላከያ ሰራዊታችን መስዋዕት እንደከፈለ ህዝባችን የትግራይን ህዝብ ጨምሮ። እና ጦርነት የሚፈልግ ኢትዮጵያዊ ያለ አይመስለኝም። ጦርነት የሚፈልጉት ከጦርነት የሚጠቀሙት ፖለቲከኞች ናቸው። ፖለቲከኞች ኢትዮጵያ ሰላም ከሆነች ሀብታም መሆን አይችሉም። አሁን እኮ ኢትዮጵያ ውስጥ እኮ ዘረፍ አለ፣ የመሬት ዘረፍ አለ፣ የብዙ የኢትዮጵያን ሀብት እየዘረፉ እኮ ነው ያሉት፣ ተቃዋሚውም ገዥውም ሁሉም አለው። እና ሰላም ቢኖር መዝረፍ አትችልም፣ ተጠያቂነት ይኖራል። እና ከዚህ ጋር በተገናኘ ጦርነት አይፈጠርም አልልህም። ለምን አሁን ለምሳሌ አማራ ህዝብ ወልቃይትና ራያን አስረክቦ ዝም ይላል ብዬ በፍጹም አላስብም። ግን ችግሮቹ መፈታት ያለባቸው መንግስት ባመጣው እንትና አማራጭ መሰለስ በህዝበ ውሳኔ ነው መሆን ያለባቸው። ይሄ እንዲያው ደግሞ ህዋት የፕሪቶሪያውን ስምምነት ጥሶ ራያን ወሯል። ኖት ኦንሊ ራያ ወልቃይትን ለመውረር ዝግጅት እኔ መረጃ ስላለኝ እየተዘጋጀ ነው ያለው። እና ራያን ከወረረ ወልቃይትን አይወርም ብዬ አልገምትም። እና አሁን ራያ የተፈናቀለውን አይተሃል። መፈናቀላቸው ብቻ የለም ተፈናቅለው የሚረዳቸውም አላገኙ። የራያ ህዝብ አራት ጊዜ ሲፈናቀል ነው ቅድም እንዳልኩ ፖለቲከኞች በህዝብ ይነግዳሉ እንጂ ለህዝብ አያስቡም። የራያ ህዝብ ተፈናቅሎ ማንም የደረሰለት የለም። አሁን የደረሰለት ገበሬ ነው፣ የቆቦ ገበሬ፣ የቆቦ ህዝብ ነው። እሱንም እናነሳለን። በተለይ አሁን የተፈናቀሉት ዜጎች ምን አይነት ሁኔታ ላይ ናቸው? ድጋፍ እያገኙ ናቸው? እዛ አካባቢ ተጎድቶ የመጡ ሴቶች አሉ፣ ህጻናት አሉ። እንደዚህ አይነት ቅሬታዎች በተለያዩ ሚዲያዎች ሲሰሙ እናያለን። እስኪ በተለይ እነዚህ ይሄ ግጭት ሌላ ግጭት ሊፈጥር ይችላል ወይ የፕሪቶሪያው ስምምነት ይሄንን ለማስፈጸም የሚያስችል አቋም ላይ የለም ማለት እንችላለን? አንችልም። ለምን? በዋናነት እኮ ፕሪቶሪያው ስምምነት ተጥሷል የሚባል ከሆነ ተጥሷል፣ ህግ ከጣስክ አሁን ህዋት የፕሪቶሪያውን ስምምነት ሙሉ በሙሉ ጥሷል።
ሙሉ በሙሉ ተሷል ማለት ህዋት እኮ በነገራችን ለህዋት እኮ ከአሁን በኋላ የፕሪቶሪያ ስምምነት አልተከበረልኝም ማለት አይችልም ማለት አልተከበረም ህዋት እኮ ራያ የገባ እኮ እየተዋጋ ነው እኛ መልስ አልሰጠንም ማለት እንጂ እኮ እሱ እየተዋጋ ነው ህዋት እኮ ቅድም እንዳልከው አቅም የለውም እንጂ አቅም ቢኖረው እኮ አዲስ አበባም እኮ ፍላጎት አለው ለምን ፓርቲ ነው አሁን በመንግስትም ሚዲያ እንደምሰማው አንተ ህዋት እየተባለ ነው የሚወራው ስምምነቱ ላይ ታስታውስ ከሆነ እኮ እኛ የፕሪቶሪያ ስምምነት ከመንግስት ጋር የተነጋገረው የትግራይ መንግስት እንጂ ህዋት አይደለም ሲሉ ነበር እኮ አሁን ደግሞ ፓርቲው ምርጫ ቦርድ ህጋዊ አይደለም በምርጫ ቦርድ ህግ መሰረት ህዋት የሚባል ፓርቲ የለም ስለተባለ አሁን ደግሞ ጥፋለና ፕሪቶሪያ ስምምነት ህዋትና መንግስት ነው የተነጋገሩት ያለ ነውና ህዋት ስራው በእውነት ውዥንብር ነውና ጦርነት አይከሰትም ለማለት አንችልም በሌላ አቋንቋ ደግሞ ጦርነት ተከስቷል አሁንም ራያን ቢወር ያማራ ህዝብ ዝም ብለ አላይ ምን እኔ ግን ያማራና የትግራይ ህዝብ በጦርነት ይሽናንፋል ብዬ አላስብም ጦርነት በጦርነት አሸናፊነት ተሸናፊ የለም አራት አመት ተዋጋን ፈረንጅ በአንድ ቀን ስተቱ ብዙ ነገር ይመራል እኛ አራት አመት ሙሉ ስለ ጦርነት ነው የምናወራው ሚዲያዎቻችን እኮ አሁን እንደ ቅድም ለመናገር ኢሳትን ላመሰግን የፈለኩት እኮ ስለ ኢትዮጵያ የሚያወራ ሚዲያ እኮ የለም እኮ አሁን ተደመሰሰ ነው የሚደመሰሰው ኢትዮጵያ ነው ተደማ ነው ደምሳሽም ኢትዮጵያ ነው ተደምሳሽም ኢትዮጵያ ነው ደሞ የሚያሳዝን እኮ ይሄንን ጀግንነታችን ለሚቀጥለው ትውልድ ማስተማር አለብን ብሎ የሚያወራ የመንግስት ሚዲያ አለ እኮ እንደው አንድ ሚዲያ እኔ ማን እንደሆነ ህዝቡ ያውቃል በሰሜን ጦርነት ጁንታ ነው ይባላል አይደል አሁን በአማራ ክልል ምንድነው ጽንፈኛ ነው ይባላል አንድ ሚዲያ ኤዲት የሚያረጋው ጁንታን ሰርዞ ጁንታ የምትለውን ሰርዞ ጽንፈኛ ነው የሚለው ሌላው ሙሉ ኮንቴንቱ አንድ ነው ይሄ ሚዲያ የህዝብ ሚዲያ ነው ብራሱን የሚጠራው ጦርነት ማባባስ ነው ቆራጥ ሌላ መድረክ የምናየው ይሆናል በተለይ አሁን ሌላኛው ጦርነት ቢካሄድ እዛ አካባቢ ላይ ለመሸከም የሚያስችል አቅሙ አለን ወይ ለምን ከፍተኛ ውድመት የደረሰበት በሚሊዮን የሚቆጠሩ ሰዎች የሞቱበት በሚሊዮን የሚቆጠሩ ዜጎች የቆሰሉበት አካባቢ ነው አሁን ያለው ነባራዊ ሁኔታ ከግምት ስናስገባ እዛ አካባቢ ላይ ድጋሚ የሰውን ህይወት መስዋዕት የምናደርግበት አቅም አለን ወይ? ኢትዮጵያስ እንደ ሀገርም እዛ አካባቢ ሌላ ጸብ ቢነሳ በዚች ባጭር ጊዜ ውስጥ ለመሸከም የሚያስችል አቅም አለን ወይ? መልሱ የለንም ነው። በፊትም እኮ የሰሜን ጦርነት እኮ ሲጀምር አቅም ኑሮን እኮ አይደለም። በዛን ሰዓትም እኮ የትግራይ ህዝብ እኮ ችግር ላይ ነበር የነበረው። የኛ የኢትዮጵያ ኢኮኖሚ ይታወቅ ነው። አቅም ኑሮን ሳይሆን የተዋጋ ነው። ፖለቲካችን የመገዳደር ፖለቲካ ነው። ፖለቲካን በሰላማዊ መንገድ ካላገኘክ የምትፈታው በጉልበት ነው። እኔ ተሸንፍ ያለው ብለ ራስን አታሳምንምና አቅም በፊትም አልነበረንም አሁንም አቅም የለንም። ለምሳሌ አማራ ክልል ብትሄድ ገበሬው የተዋጋ ነው፣ ወጣቱ የተዋጋ ነው። ወደ 4 ሚሊዮን የሚጠጋ ተማሪ ከትምህርት ውጭ ነው ያለው። ይሄን ትግራይ ክልልም እንደዛው ይሄ ህዝብ እንዴት ነው የሚዋጋው? ህዝብ መቼም ጦርነት ካለ ህዝብ ነው የሚዋጋው አይደል እንዴ? የታጣቂውም ከህዝብ ይወጣ ነው አይደል እንዴ? ስለዚህ የሚዋጋት አቅም ከትግራይም በኩል የለም ከአማራ ክልልም በኩል የለም። ግን ፖለቲከኞቹ ደግሞ ህዋት ስልጣኑ ወደ ፌደራል መንግስቱ ለመምጣት ወይም ቅጅቱ ለሚቃጀኑ ወደ ስልጣን መጣለ ብሎ ለማሳካት ፍላጎት ኖሮ ይችላል። ነገር ግን ህዝቡ በትግራይ ክልልና በአማራ ክልል መካከል ጦርነት ይከፈታል ብዬ አላስብም። ከተከፈተም ተያይዞ ማለቅ ነው። ፖለቲካችን ደግሞ የሴራ ፖለቲካ ስለሆነ ለህዝብ ደንታ የለ። ህዝብ እስከሆነ ድረስ የኛ የኢትዮጵያ ፖለቲካ ስላለፍ አይከሰትም ማለት አትችልም። ግን አቅም የለንም የሚለው አይደለም። አሁን በፊትም ከሁለት ዓመት በፊት አቅም የለንም። በሰሜኑ ጦርነት እኮ ከ26 ምናምን ቢሊዮን ብር በላይ ወርማል። አማራ ክልልም አሁን ከዚያ ያልተናነሰ ሳይወድም ይቀር ብዬ አላስብም። ያው ትክክለኛ ፊገሩ ባይኖረኝም ወደ 1.6 ቢሊዮን አካባቢ እንደዛ ተብሏል። እና ወጣቱን እያዋጋህ ገበሬውን እያዋጋህ ጤፍ እኮ አሁን 17,000 የገባ እኮ ጎጃም ጤፍ ስላልተመረተ እኮ ነው። የጎጃም ገበሬ እኮ ሞንፈር ቀንበሩን ሰቅሎ እኮ ክላሽ ተሸክሞ ሲዋጋ ነው የሚለው። ግማሹ ከፋኖ ጋር ይዋጋል፣ ግማሹ ከመንግስት ጋር ይዋጋል። ማን ነው ወንድምህን ገለህ? እኔ በጣም ማፍረው እኔ ባለፈውም ተናገር ያለው ከኔ ጀምሮ ማፍሪያ ትውልድ ነው ያልኩት። ወንድሙን ገሎ የሚጨፍር ኢትዮጵያ ያለው ኢትዮጵያ ውስጥ ብቻ ነው። የትም ዓለም እንደዚህ አይነት ዜጋ ይኖራል ብዬ አላስብም። በነገራችን ላይ የእርስ በርስ ጦርነት ያለው በዓለም አሁን በዚህ ሰዓት ኢትዮጵያ ውስጥና ማነው ሱዳን ውስጥ ነው ያለው። የትም አገር አንድ አገር ከሌላ አገር ነው እንጂ እርስ በርስ ጦርነት የትም አገር የለም። ቢኮዝ ያር ሲቪላይዝ ሰልጥነዋል፣ ችግሮቻቸውን በውይይት ይፈታሉ። እኛ ግን ችግሮቻችን በውይይት ስለማንፈታ የጥላቻ ፖለቲካ የሆነ ቦታ የሆነ ሰው ሲሞት ሌላው መንጋ የሚጨፍርበት እንደዚህ አይነት ነገር ነው ያለው። እና ይሄ ደግሞ ንግድ ነው። በተለይ ደግሞ እንደ ወደ ሌላ አቅጣጫ እንዳልገባ እንጂ በኦሮሞና በአማራ እሱን ሌላ ጊዜ የምናየው ይሆናል። እስኪ አሁን መሬት ላይ ያለውን ሁኔታ እያየን ሁለቱ ክልሎች
በቅርበት ለመስራት ለምን አልቻሉም የሚለውን ጉዳይ ብናነሳ ለምን ይሄ ችግር ወዴት ሊያመራ ይችላል? ከታይ ግጭቶች የሚፈጠሩ ከሆነ ብዙ ዜጎች አሁንም እዛ አካባቢ ላይ ያሉ ማህበረሰብ ክፍል ሊጎዳል። ድጋሚ ደግሞ ሌላ ችግር ውስጥ እንገባለን። እና ይሄንን ታሳቢ ባደረገ መልኩ እስኪ አሁን ሁለቱ ክልሎች ለምንድን ነው ተቀራርቦ መስራት ያልቻሉት? እሱን ጉዳይ ብናነሳ ተቀራርቦ ቢሰሩ እኮ ጦርነት አሁን እኮ ህዋት እኮ ራያ በጉልበት አይገባም ነበር እኮ። አንዳንዶቹ ተፈናቃይ ናቸው የገቡት የሚሉም አሉ። መሰራ ይዞ የሚገባ ተፈናቃይ ካለ ይሄ ወንጀለኛ ነው። እንደው እኮ ወደ ኋላ ላይ ድምጅ ነው ህዋት እንደዚህ አይነት ጥያቄ ስታነሳ ነበር። ተፈናቃዮች ናቸው የሚሉ ከሆነ የህዝብ ምርጫ ሊደረግ ነው ወይም ሪፈረንደም ወይም የህዝብ ምርጫ ሊካሄድ ነው። እንደዚህ አይነት ቦታዎች ላይ መጀመሪያ ላይ በምን አይነት መልኩ የተፈናቀሉ ዜጎች ወደ ኋላ መመለስ አለባቸው የሚለውን ጉዳይ ሁለቱ ክልሎች በጋራ መስራት አይችሉም ወይ? አልቻሉም እኮ። ቢችሉ እኮ ልግር ቢችሉ የችግር አይፈጠርም። ሲጀመር ሁለቱ ክልሎች በፊት ያው አንዱ ላይ አንዱ ዳ ምንድን ነው አንዱ ታዛዥ አንዱ አዛዥ የነበሩ ናቸው። አሁን ያሉትም በፊትም ከስልጣን ላይ የለቀቁ ማለት ነው። እና ህዋትን በአንድም በሌላ ያው ይፈሩታል። ህዋት ስለሚፈራ እኮ ነው አሁንም ህዋት ተብለን የምንጠራው እንጂ በዓለም እኮ እንደ ህዋት እኮ ወንጀል የሰራ ቅድም እንዳልኩ ነው የውጭ ኃይል አለበት። ህዋትን አሜሪካ ህዋትን እንዲመጣ ትፈልጋለች ወደ ስልጣን። ለምን አሁን ያለ ከለውጥ በኋላ የመጣው መንግስት ለአሜሪካ አልተመቻትም። ስለዚህ ህዋት ወደ ስልጣን መምጣት አለበት፣ ወይም አሁን ያለው ገዢ ፓርቲ ወይም አሁን ያለው መንግስት ከአሜሪካ ጋር አብሮ መስራት አለበት። አሜሪካ ደግሞ ነገር ከአሜሪካ ጋር የሚሰራ አገር መጨረሻው አያምርም። መጨረሻው አሜሪካ እኮ እነ ሊቢያ ማየት ይችላለኩ እነ ሶሪያ ማየት ይችላለኩ። መጨረሻችን መፍረስ ነው። ላይ ጣልቃ ገብነት ይኖራል ማለት እንችላለን። በፕሪቶሪያው ስምምነት እርስ በርሳችን እርቅ አካሂደናል ማለት እንችላለን። በተለይ ኬንያ ላይ በተደረገው ደቡብ አፍሪካ መጀመሪያ ላይ ተፈርሞ ኬንያ ላይ በተስማሙበት መሰረት ከሆነ እርስ በርስ ለመፍታት ሁለቱም ክልሎችም ከመንግስትም በጋራ ለመስራት የተስማሙበት ሁኔታ አለ። ይህንን በጋራ መፍታት እየተቻለ ሁለቱ ክልሎች ለምንድን ነው ያልተቀራረቡ? አሁን እኮ ስለ ፕሪቶሪያ እኮ ማውራት አንችልም። ፕሪቶሪያ ኦልሬዲ ተጥሷል እኮ። ህዋት እኮ ቅድም እኮ የመጀመሪያው ተኩስ ማቆም ነው፣ ቀጥሎ ትጥቅ መፍታት ነው። ህዋት እኮ ትጥቅ አልፈታም። ህዋት እኮ ያስረክበው መሳሪያ እኮ ድንጋይ ነው። ህዋት ትጥቅ አሁንም አለው፣ ግን ሰው የለውም። ለምን? የትግራይ ወጣት በዛ ጦርነት አልቋል። ወጣቱ ኦልሞስት አልቋል ማለት ትችላለህ። እኔ ትግራይ መጨረሻ አካባቢ ትግራይ ነበርኩ እና በየቀኑ ወጣቶች ነው የነበር እና ከአስር ወጣቱ ስምንቱ ወይ በክራንች ነው የሚለው ወይ አይን የለውም ወይ እጅ የለውም እግር የለውም። እና ያ ወጣት እንዴት ይዋጋላል? ምን አለ አሁን ትግራይ ክልል ውስጥ እኮ በህዝቡ ይነገድበታል እንጂ የትግራይ ህዝብ እኮ መከራውን እያየ ነው። እኔ ከወልቃይትና ከራያ የተፈነቀለ የትግራይ ህዝብ አለ ለሚለው በደንብ አለ። እነዛ መመለስ አለባቸው። የትግራይ ህዝብን ወደዛ ይመልሱም የሚል አማራ ካለ ይሄ የኢትዮጵያ ጠላት ነው። ዘ ሴም ቲንግ ከአማራም እንደዛው ማለት ነው። እና የትግራይ ህዝብ ወገናችን ነው። እኔ የትግራይ ህዝብ እና የአማራ ህዝብ በምን አንጀቴ ነው የምለየው? የትግራይ ወጣት የትግራይ ህዝብ እኮ ጓደኞች ናቸው። ትግራይ እጅ እኔ ተምሬያለሁ፣ ትግራይ እጅ ሰርቻለሁ። የትግራይ ህዝብ እንዴ በምን አንጀቴ ነው? እና ፖለቲከኞቹ ግን ህዝብ የኛ ነገር የኢትዮጵያ ህዝብ ቁማር ነው። ሁለት ቁማርተኞች የሆነ ነገር ያስይዛሉ አይደል? እና ህዝቡን ነው የሚያስይዙት። ሚዲያ ላይ አይተህ ከሆነ እኮ ህዝባችን ነበር። አሁን አማራ ክልል እኮ ሚዲያ አይተህ ከሆነ ህዝባችን ነው፣ ፖለቲከኞች ህዝባችን ነው የሚሉት። ህዝባቸውን ግን ያውቁታል? ይህ ህዝብ አሁን ለምሳሌ አማራ ክልል አራት ዓመት ሙሉ ጦርነት ነው ያለው። የአማራ ክልል ችግሩ በውይይት ይፈታ ከማለት ደመሰስ ነው። እኔ ኢትዮጵያ ውስጥ ወጣቱ ተደምስሶ አለማለቁ ይገርመኛል። እና መከላከያ ሰራዊታችን እንኳ ያሳዝነኛል። እኔ መከላከያ ሰራዊታችን የሚከፍለው መስዋዕትነት እንደ ቀላል ባናየው ጥሩ ነው። እና ውጭም ተቀምጠው ውጭ የሚከፈላቸውም አሉ። በመከላከያ ሰራዊታችን ጀግና መከላከያ ሰራዊቱን እያሉ እንትን የሚሉ ግን ያ መከላከያ ሰራዊት እግሩን ተመቶ ወይም አይኑ ጠፍቶ ቢመጣ ድንቡሎ ሳንቲም የሚሰጠው የለም። እና መከላከያ ሰራዊታችን አሁን ይነግድበታል። እና ጦርነት ለማንም አይጠቅም። በጦርነት የሚፈታ ችግር የለም። ለምሳሌ አማራ ክልልና ኦሮሚያ ክልል ያለው ጦርነት ሺህ ዓመት ብንዋጋ መንግስት የሚያሸንፍ ፋኖም ሸኔም አያሸንፍም። ለምን? ይሄ ሲቪል ዋር ነው። ከዚህ በላይ ጦርነት የለም። ህዝብ እየተፈናቀለ፣ ህዝብ እየተራበ፣ አንተ አዲስ አበባ በሰላማዊ መንገድ ወጥተህ የማትመለስበት ያለበት የህግ አለመከበር የተጠያቂነት አለመኖር ባለበት ሀገር ላይ ስለ ህዝብ ማውራት እኔ ለምሳሌ ለሚቀጥለው ትውልድ ምንድን ነው የማስተምረው? እኔ አሁን የሚቀጥለው ትውልድ እኔ የኢትዮጵያን የሚቀጥለውን ትውልድ ጎድቻለሁ። እኔ ማፈሪያ ትውልድ ነው ብያለሁ ራሴ። እኔ ኢትዮጵያ ውስጥ የህዝብ ጥላቻ ሊኖረን ይችላል ወይም ዘረኛ ላልሆን ይችላለሁ። ነገር ግን ኢትዮጵያ ያለውን ችግር ለመፍታት በሚደረገው ትግል ለውጥ እስካላመጣው ድረስ ተጠያቂ ነኝ እና ህዝባችን የምንለውን ብንደርስለት። ህዝባችን አሁን የት ነው ያለው? ህዝባችን እኮ ተቸግሮ ነው ያለው። ህዝባችን እኮ መንቀሳቀስ አይችልም። አማራ ክልል ብትሄድ አሁን ፋኖም ለአማራ ክልል አላዳነውም፣
የአማራ ክልል መንግስትም የአማራ ህዝብን አላደነውም። የአማራ ህዝብ አራት ዓመት ሙሉ ጦርነት ነው። የትግራይ ህዝብም ጦርነት ጥይት ባይተኮስበት ችግር ላይ ነው ያለው፣ እየተራበ ነው ያለው። ግን ህዋት ይሄን ህዝብ ተርቧል አላለም፣ ስንዴ አልለመነም። ሰብረግባ ብሎ ራያ አስገብቶታል። ቅድም እንዳልኩ ከሻቢያ ወታደር ጋር ተዋራም፣ ሻቢያን ይፈራዋል። የሻቢያን ወታደር ህዋት በምን አቁ ይዋጋል? እዚህ ግን ሰተትሎ ነው የገባው። ሰተትሎ ነው የገባው ደግሞ ለምን ገባ እንዴት ገባ የሚለው የራሱ የኛ ሀገር ፖለቲካና አዙሪት ለሚረዳ ሰው ለሱ ማስረዳት አይጠበቅብኝም። እስኪ አሁን የተፈናቀሉ ዜጎች ምን አይነት ሁኔታ ላይ ናቸው ማለት እንችላለን? በተለይ ተመድ ባወጣው መግለጫ ላይ እስከ 50 ሺህ የሚደርሱ ነው፣ አንተ አሁን ስታነሳ እስከ 70 ሺህ የሚደርሱ ናቸው ተብሏል። በአንዳንድ በኩል መረጃ ስንሰማ የተፈናቀሉ ሰዎች የተወሰኑት እየተመለሱ ናቸው የሚልም መረጃ የሚያቀርቡ አሉ። የተለያዩ ማህበራዊ ሚዲያም ላይ የተለያዩ ሚዲያዎች ላይ ሲያቀርቡ እናያለን። በምን አይነት ሁኔታ ላይ ናቸው? እነሱስ የተለያዩ ድጋፎችን አግኝተዋል ማለት እንችላለን? ለምሳሌ የህዝብ መፈናቀልን ለምዶታል፣ አዳፕት አድርጎታል። እና ተመለሱ ነው የሚለው ለምሳሌ አንድ ሰው በራብ ከሚሞት ትንሽም ቆይቶ በጥይት ይሞት ይመርጣል። የአንድ ቀንም ርሜ ስለሆነ ማለት ነው። እና በዋናነት ህዋት ወደ ራያ ሲገባ ህዝቡ ለምን ተፈናቀለ የሚለው ነው። ለምን ተፈናቀለ? የትግራይ ህዝብ እኮ የትግራይ ህዝብ ይወጋኛል ብላለ የተፈናቀለ እኮ ህዋት ጦር ይዞ ነው የገባው። ያን ጦር ይዞ ሲገባ ደግሞ ለአማራ ህዝብ ለተፈናቀለው ህዝብ ማንም አልደረስም። ኖቶሊ ያኔ እኮ ስለ ራያ ብቻ ማውራት ያለብን እኮ ከተለያዩ ቦታ ተፈናቅለው ደብረ ብርሃን፣ በተለያየ ቦታ አማራ ክልል ያሉ ተፈናቃዮች እኮ በአማራ ህዝብ ውጭ ሀገር ተቀምጠው ሚዲያዎች በአማራ ህዝብ ይነግዳሉ እንጂ ለአማራ ህዝብ እኮ ድንቡሎ ሳንቲም አይሰጡም እኮ። እሺ መንግስት አይርዳ፣ አቅም ላይኖረውም ይችላል ላይርዳ። አንተ ወገን ሲሞት ያንን የምነግድበትን ሳንቲም የምትቀርምበትን ለዛ ለወገን ሳንቲም ማትልክ ከሆነ ለዚህ ነው ኢትዮጵያ ውስጥ ብሔርተኝነት ንግድ ነው እንጂ ለብሔሩ የሚያስብ ብሔርተኛ ነው። ብሔርተኝነት ብሔሩን የሚጠላ ብሔርተኛ ነው ያለው እንጂ ብሔሩን የሚወድ ብሔርተኛ የለም። እና ከዚህ ጋር በተገናኘ ህዝቡ ያለበት መከራ ያው ምንም የሚታወቅ ነው። አሁን በዚህ ዝናብ ወቅት ተፈናቅሎ ምንድን ነው የሚበላው? እንኳን ላልተፈናቀለም እኮ ያልተፈናቀለው ኢትዮጵያ ህዝብ እኮ ችግር ላይ ያለው። እኛ የህዝባችንን ችግር ለመፍታትም እየጣርን አይደለም፣ ድጋፍ እየተደረገም አይደለም። ይህ እየተደረገ ነው እኔ ባገኝ ባለ መረጃ። ለምን መሰለህ ተፈናቃዮቹ ለምን ተመለሱ? የተመለሱት እኮ ራያን እኮ ሰላም አለ ብለው እኮ አይደለም፣ እርዳታ ስላጡ እኮ ነው። ይህ ምንም እኮ ጀጅ ማድረግ አያስፈልግም። ተፈናቃዮች ሲርባቸው አንድ ቀንም ሪሜናት እዛው ህወሓት ወታደር ይግደሉ ብሎ ወደ ራያ ሊመለሱ ይችላሉ። አይመለሱም አይደለም። እኔ ተመለሱ አልተመለሱ የሚለው መረጃ የተመለሱትም ይህን ያክል ደህንነት ተሰምቷቸው አይደለም። ለምሳሌ ከወለጋ የተፈናቀሉ ተፈናቃዮች እኮ የተመለሱም አሉ፣ አንሄድም ያሉ ግን ወለጋ ሰላም ነው ብሎ አይደለም ያለው ነገር ይታወቃል። ነገር ግን አንድ ቀንም ቢሆን የአንድ ቀንም እርሜ ቢሆን እንትን ነው ምንድን ነው አንድ አባባል አለን ቀን ነገር አለ። እና ከዚህ ጋር በተገናኘ ህዝብ ያለው መከራ በጣም አሳሳቢ ነው የምለው። እስኪ አሁን በህገ መንግስቱ መሰረት በተለይ ህዝበ ውሳኔ ይደረጋል የሚባሉ አካባቢዎች ናቸው እነዚህ። ቀጣይስ አሁን ህገ መንግስቱ በሚፈቅደው መሰረት ህዝበ ውሳኔ ለማድረግ የሚያስችል ሁኔታ ለመፍጠር ምን ቢደረግ ይሻላል? አሁን እዛ አካባቢ ባለው ሁኔታ አሁን የተፈናቀሉ አሉ። ከዚህ በኩልም ህወሓት የተፈናቀሉትን አስገባለሁ ብሎ ነው ያፈናቀለው። ድጋሚ ህወሓት የተፈናቀሉትን ለማስገባት ብሎ ነው ያፈናቀለው አይደል? አይደለም፣ ትክክል አይደለም። ህወሓት እኮ በመግለጫችሁ ላይ ተኮነ ጌታቸው ረዳ እኮ ሲናገር 200,000 ሰራዊት እንዳለው በህገ መንግስቱ መሰረት ወልቃይትና ራያ የትግራይ የግዛት አንድነት ናቸው ብሎ እኮ ተናግሯል። እንደዛ ብሎ የሚናገር ሰው ሰራዊቱ ይዞ ከገባ በጉልበት ተቀምቻለሁ፣ በጉልበት እቀማለሁ ነው። ይህን ደግሞ ያለው አማራ ክልል ያለው ነባራዊ ሁኔታ ይታወቃል። አማራ ክልል የእርስ በርስ ጦርነት አለ እና መከላከያ ሰራዊታችን ደግሞ በየቦታው ተጠምዷል እና መከላከያ ሰራዊታችን አቅሙ ተዳክሟል፣ አማራም እርስ በርሱ እየተዋጋ ነው ብሎ ስለሚያስብ ህወሓት በዛ አጋጣሚ ቦታዬን ማስመለስ አለብኝ ብሎ ነው የመጣው እንጂ ከመሰረቱ ህወሓት ትጥቅ እስካልፈታ ድረስ እኔ አንዳንድ ጊዜ የሚገርመኝ ህወሓት ትጥቅ ሳይፈታ ከህወሓት ጋር ማውራት ራሱ ሌላ እንትን ነው የሚያመጣው። እና ህወሓት ያደረገው በጉልበት ነው የገባው። መንግስት ባመጣው እንትን አማራጭ መሰረት እነዛ በፕሪቶሪያ ስምምነትም እነዛ ወዛጋቢ ቦታዎች በህገ መንግስቱ መሰረት በሀገሪቱ ህግ መሰረት እንደውም እኮ ቦታዎቹ በፌዴራል መንግስት ስሩ ነው። ከዛ በኋላ ሪፈር እንደሚካሄዳል ህዝቡ በመረጠው ይስተዳድራል። መከላከያ አልነበረም? መከላከያ እኮ አሁንም አለ እኮ መከላከያ አሁንም አለ። መከላከያ ስለ እንደ በፊቱ ላይ ኖር ይችላል እንጂ ለምን በየቦታው ጦርነት ነው ያለው። መከላከያው አንድ ኢትዮጵያ ካል ነው አይደል? ስንት ቦታ ይሆን? ኦሮሚያ ክልል አለ፣ አማራ ክልል ሙሉ አማራ ክልል እና በእያንዳንዱ ቦታ መከላከያ ሰራዊት አታስቀምጥም።
የሚሰጓ መከላከያ አለ እኮ በየቀኑ የሚሰጓ መከላከያ ቀላል እኮ አይደለም። እኛ እንደ ሀገር ስለማናስብ ነው እንጂ ባንነት ችግሩ የሚፈታው ወለ ጥያቄ እንዳላልፈው ችግሩ የሚፈታው እንደ ኢትዮጵያ ስናስብ ነው። የሴራ ፖለቲካ መቆም አለበት። ችግሩ የሚፈታው ደግሞ በመንግስት ብቻ አይደለም። መንግስት ያቅም ውስንነት አለበት። መንግስት ራሱ እንዳለው ጠቅላይ ሚኒስትሩም እንዳለው መንግስት ውስጥ ነው ሌላ ስራ የሚሰሩ አገር እንድትፈርስ የሚጥሩ ሌቦች፣ ዘራፊዎች መንግስት መዋቅር ውስጥ አሉ። እነዛን ወደ ትክክለኛ እንትናቸው ወደ ምንድን ነው ወደ አይምሯቸው ሲመለጥ ጤነኛ ሲሆኑ ነው እንደ ሀገር ማሰብ እንችለው። እና እንደ ሀገር የምናስብ ከሆነ ደግሞ የኢትዮጵያ ችግር አይደለም የሌላም የምስራቅ አፍሪካ ችግር መፍታት እንችላለን። ነገር ግን አሁን ባለው ነባራዊ ሁኔታ መንጋ አለ፣ የማህበራዊ ሚዲያ መንጋ አለ። አሁን እኮ ጦርነቱ የሚካሄደው አማራ ክልል ብቻ አይደለም ወይም ኦሮሚያ ክልል ብቻ አይደለም። የአማራ ክልል እና የኦሮሚያ ክልል የጦር ግንባር ነው፣ ዋና የጥይት ግንባር ነው። ሌላው ሁለተኛው ግንባር ማህበራዊ ሚዲያ ነው። በራያ ጉዳይ ላይ ትልቁን ተሳትፎ እያደረገ ያለው የውጭ ሚዲያም ጣልቃ ገብነት አለ ማለት ይችላል። ለመሰለ የሚያራግቡት እነሱ ናቸው ማለት ይችላል። ጣልቃ ገብነት ሳይሆን ህወሓት ወደ ራያ የገባው ዝም ብሎ አይደለም የገባው። ህወሓት ነገር እኮ አቅም የለውም፣ መሳሪያ አለው። መሳሪያ ደግሞ ወታደር ስትሆን መሳሪያ ብቻውን አይዋጋም። አንድ ወታደር መሳሪያ አለው፣ ስነ ልቦና ነው ዋናው። ስነ ልቦና አቅም አለው። የስነ ልቦና አቅም ትጥቅ ያስፈልጋል። ትጥቅ ኑሮ ግን የስነ ልቦና አቅም ከሌለህ ብዛትም አለ እዛው። ብዛት በአብዛኛው ወታደር መገለጫ ባይሆንም ዋናው ግን ስነ ልቦና ነው። እኔ አሸንፋለሁ፣ እኔ እዋጋለሁ ብለህ የጦርነቱን ስታምንበት ነው። አሁን እኮ እኛ ሀገር ያለው ጦርነት እኮ ማንም አያምንበትም እኮ። የሚዋጋው አምኖበት ሳይሆን በቃ እኔ እንትና ስለሞተ እኔም እንትና እንገላለሁ ነው ፖለቲካ። አሁን የአማራ ክልል ያለው ችግር እኮ የአማራ ክልል ችግር ፋኖ በሚያደርገው ትጥቅ ትግል ፈጽሞ ሺህ ዓመት ይዋጋ አይመለስም። ለመሰለ ጦርነት አሁን ቅድም እንዳልኩ ወደ 4 ሚሊዮን የሚጠጋ ተማሪ ከትምህርት ውጭ ነው አማራ ክልል። ያ ተማሪ ትምህርቱን ካቋረጥከው እሱ የሚያስበው ትምህርቴን ያቋረጠ የመንግስት ነው የሚያስበው፣ ጫካ ነው የሚገባው። እና ችግሩ የሚፈታው በውይይትና በውይይት ብቻ ነው። ይሄ ደግሞ አሁን መንግስት ያቋቋመ ሀገራዊ ምክክር ኮሚሽኑ መፍትሄ ያመጣል ብዬ አስባለሁ። እና ታጣቂዎችንም ለማናገር እቅድ እንዳለው መረጃ ስላለኝ ነው። ይሄ ችግር የሚፈታው በዚህ በዚህና በዚህ ብቻ ነው። ነገር ግን ይሄ እንዲሆን ፍላጎት አለው የሚለው ከመንግስት ወደ ራያ በኩል የተነሳው ወደ ዋናው ጉዳይ እንግባና እስኪ እንዴት ነው እዛ አካባቢ ሰላም ማምጣት የሚቻለው? የፌዴራል መንግስት ውስጥ ድርሻ ምን መሆን አለበት? የክልሉ መንግስት ድርሻ ምን መሆን አለበት? አሁን ወረራ ያካሄደው ወይም ጥቃት የፈጸመው የህወሓት ታጣቂዎች አሉ። እነሱስ ምን መሆን አለባቸው? ለምን እዛ አካባቢ ላይ ያሉ ዜጎች በዚህ አይነት መልኩ ሊቀጥሉ ይገባል ወይ ወደሚለውን እንምጣና እስኪ ምንድን ነው የምትለው አንተ? ያን ቀጥታ ፕሪቶሪያውን ሪቨርስ ማነው ፕሪቶሪያውን እንደገና ማየት ነው። እና መጀመሪያ ህወሓት ትጥቅ መፍታት አለበት። ህወሓት ትጥቅ የፈታ ብሎ የሚያምን ኢትዮጵያዊ ካለ እሱ የዋ ነው። ትጥቅ አልፈታም። እና ቀጥሎ ራያ ውስጥ የገባው የህወሓት ታጣቂ ወደ ነበረበት ቦታ መመለስ አለበት። ከዛ እነዛ ሁለቱ አጨቃጫቂ ቦታዎች በፕሪቶሪያው ስምምነት መሰረት ህዝበ ውሳኔ ተደርጎ ከፈለገ ትግሬ ነኝ ይበል፣ ከፈለገ አማራ ነኝ ይበል፣ ህዝቡን የህዝብ ድምፅ መከበር አለበት። የተፈናቀለው ደግሞ የትግራይ ህዝብ ሙሉ በሙሉ 100% መመለስ አለባቸው። የትግራይ ወገናችን እየተራበ አማራ ምግብ የሚበላበት ኢትዮጵያ እንድትፈጠር እኔ አልፈልግም። እና ሁሉም ወገናችን ነው ህዝብ። ለምን ጦርነቱ የተካሄደው በትግራይና በአማራ ኤሊቶች ወይም ታጣቂዎች መካከል እንጂ በትግራይና በአማራ ሰፊው ህዝብ አይደለም። የትግራይ ህዝብ መከራውን አይቷል። የትግራይ ህዝብ በሰሜኑ ህወሓት በከፈተው ጦርነት እኔ ህወሓት ከፈቱ ነው ለምለው ምክንያት ስላለኝ ነው። እና ጦርነቱም ተሳታፊ ስለነበርኩኝ እየተሰራውን ስራ ስለማውቀው እና ያለቀው የትግራይ ህዝብን ያው የትግራይ ህዝብ ራሱ ያውቀዋል። እና ከዚህ ጋር በተገናኘ ችግሩ የሚፈታው በውይይትና በውይይት ብቻ ነው። በመሆኑም አሁን ያለው ህወሓት በጉልበት የያዘውን የራያ መሬት ለቆ መውጣት አለበት። ከዛ በኋላ የፕሪቶሪያው ስምምነት መተግበር አለበት። ህዝቡ የሚመርጠውን ህዝብ ራሱ ይወስናል እንጂ የአንተ መሪ እኔ ብለህ እንትን አትለውም። ይሄ ዲክታተር ነው፣ ምንድን ነው ፋሽስታዊ አገዛዝ ነው። እና ህወሓት የሚያደርገው ነገር አሁን እኮ ህወሓትን እኮ ይህን ያደረገው በዋናነት ቅድም እንዳልኩ እውቅና ስለሰጠን እኮ ነው። ህወሓት እያን እኛ እንጠራዋለን። ህወሓት የሚባል ፓርቲ ኢትዮጵያ ውስጥ የለም። ህግ እኮ የሀገራችን ህግ እኮ ህወሓት የሚባል እኮ ፓርቲ መኖርም የለባቸው እኮ አይደለም። ፓርቲ ሊመሰርቱ ህወሓት የሚባል ራሱ ቡድን መኖር የለበትም እኮ። ያምን ሁሉ መከላከያ ሰራዊታችን 20 ዓመት የትግራይን ህዝብ በትንሽ ደግሞ ትምህርት ቤት እየሰራ ብዙ ማህበራዊ ህይወቶችን ኢኮኖሚ እንዲያንሰራር ያደረገ መከላከያ ሰራዊታችን ከኋላ አሁን የወጋ የህወሓትና ታጣቂዎቹ ናቸው። በማወቅም ባለማወቅ ታጣቂዎቹ ማለት ነው። እና ይሄ ቡድን ከኢትዮጵያ መጥፋት ያለበት ቡድን ነው እንጂ አሁንም እኮ ይሄ ቡድን ባይኖር እኮ ራያ አይወረርም እኮ። እኔ ወልቃይትና ራያ ቅድም እንዳልኩ በታሪክ ይሄን በትግራይ ክልል አልነበሩም። ለምን? ህገ መንግስቱም አይመለከተውም። አሁን ህገ መንግስት የወጣው በ1987 ነው።
ወልቃይትና ራያቶ የሄዱት በ1984 ነው። ለምን ሄዱ? የህዋትን የሚያቀ ኢትዮጵያው ያቀዋል ቀደም እንዳልኩ ማለትና ከዚህ ጋር የሚገናኝ አይደለም። ችግሮቹ ግን አጫቃጫቂ ቦታዎች ግን በፕሪቶሪያው ስምምነት መሰረት መንግስት ባመጣው አማራጭ በዛው በታሪክ አጋጣሚ እነሱ የሚያነሱት በርካታ የህዋት አጠቂዎችም ሆኑ ህዋት በራሱ የሚያነሳው ይሄ ቦታ ይገባኛል ጥያቄ ታሪካዊ ዳራው ማንስቶ ሊያነሱ ይችላሉ። ሲያነሱ ምን እናያለን? ይሄን ህዝብ ውሳኔ ተሰጥቶ ይሄ ቦታ የኔ ቦታ ነው እስካልተባለ ድረስ ውሳኔ ለመስጠት ይከብዳል ብዬ ነው አስበው። ግን ህዝብ ውሳኔ እስኪሰጥ ድረስ ግን እነዚህ አካባቢ ላይ ያሉ ሰዎች ዜጎች አሉ። እንዴት ነው በሰላም መኖር የሚችሉት? ከሁለቱም አካባቢ ድንበር ስለሆነ ከሁለቱም አካባቢ ያሉ ሰዎች ሁለቱንም አይነት ቋንቋ ተናጋሪዎች ሊሆኑ ይችላል፣ ባህሉ ተመሳሳይ ሊሆን ይችላል፣ አብሮ የመኖር ጉዳይ ሊኖር ይችላል። ግን እንዴት ነው ኢትዮጵያ ውስጥ አብዛኛው ቦታ ላይ እንደዚህ አይነት ነባራዊ ሁኔታ ስላለ ይታወቃል። በተለይ ድንበር አካባቢ ላይ ያሉት ኢትዮጵያና እንኳን ይቅርና ከሱዳንና ከኢትዮጵያ በኩል ያሉት ቦርደር አካባቢ ወይም ድንበር አካባቢ ያሉ ዜጎች ተመሳሳይ ቋንቋ፣ ባህል የመልመድ ሁኔታ አለ። ከዚህ ጋር በተያያዘ ውሳኔ እስካልተሰጠ ድረስ ይሄ ነው ማለት ስለሚዳግተን እንዴት ነው ግን እነዚህ አካባቢ ላይ ያሉ ዜጎች በቀጣይስ? አሁን የፕሪቶሪያን ስምምነት ህዋት አፈረሰ፣ ህዋት ጠያቂ ሆኖ ራሱ አፈረሰ። ይህንንስ እንዴት ነው ቀጣይ መንግስትም እዛ አካባቢ ላይ ያሉ የተፈናቀሉ ዜጎችን በምን አይነት መልኩ ነው ወደ ቦታው እንዲመለሱ ማድረግ የሚገባው? እንዴት ነው ቀጣይ መስራት የሚገባው መንግስትም በኩል ላይ? ኦኬ መልካም። እና ዋናው እኮ የፕሪቶሪያ ስምምነትም መሰረት ብቻ ሳይሆን እኮ የአጨቃጫቂ ቦታዎች በዘላቂነት እንዲፈቱ ነው። አሁን ህዋት በጉልበት ወሰድ አይደል? አሁን ደግሞ አማራ በጉልበት የሚወስድ ከሆነ ወይም የአማራ ክልል መንግስት በጉልበት የሚወስድ ከሆነ ዘላቂ ሰላም አይመጣም። ሁሌም እንዳልኩ ነው፣ ያ ኃይል ሲኖረው ይዋጋል፣ ይህም ኃይል ሲኖረው ይዋጋል። እና እንደተዋጋን ነው የምንኖረው። ይህ ከሚሆን ግን ህዝቡ ራሱ ይወስን። መንግስት ያኔ በጣም ያደግፋለሁ፣ የፕሪቶሪያ ስምምነት እንዳለው ነው መንግስት ያመጣውን አማራጭ ይደግፋለሁ። በትክክል መሬት ወርዶ የሚሰራ ከሆነ እዛ የነበረው ህዝብ ይታወቃል። ባለፉት 27 ዓመት እኮ ራያ እኮ የአማራ ህዝብ እኮ የአማርኛ ሙዚቃ መክፈት እኮ አይችልም። ወልቃይትም እንደዛው። እና ያንን እኮ ቦታውን ህዋት ራሱ እንደሚለው ብሔር ብሔረሰቦች እኩልነት ብሎ ነው ህገ መንግስቱን ህዋት የጻፈው። እና የአማራ ህዝብ እንደ ትግራይ ህዝብ መከበር ነበረበት። እና እንደዛ ግን አልነበረም። ግማሾቹ ተገለው ግማሾቹ ተፈናቅለው የነበሩ ናቸው። እና በሙሉ በጉልበት የተያዘ ቦታ ነበር። ቦታው ደግሞ የተያዘው እንዳልኩ ነው ከቦታው ስትራቴጂ አንጻር ነው፣ ከዚህ ጋር በተገናኘ ነው። ሌላው የአማራ ክልል መንግስት አሁን ባለበት ነባራዊ ሁኔታ ከህወሓት ጋር ተስማምቶ ችግሩ ይፈቷል ብዬ አላስብም። ለምንድን ነው? የሀገራችን ፖለቲካ ህዝባዊ አይደለም፣ ለህዝብ አይደለም የምንታገለው። እኔ አሁን የምደግምልህ ፋኖ አሁን የሚያደርገው ትግል ለአማራ ህዝብ አይጠቅም። የአማራ ህዝብ ጥያቄ የሚመለሰው በሰላማዊ መንገድ ብቻ ነው። ይሄ ደግሞ እንዴት የሚሆነው? መንግስት ሙሉ በሙሉ የሰላም በሮችን ክፍት በርግዶ መክፈት አለበት፣ ከፋኖ ጋር መደራደር አለበት። ፋኖ ወደ ትጥቅ የገባሁት የአማራ ህዝብ ጥያቄ ስላልተመለሰ፣ አማራ በየቦታው ስለተገደለ የአማራ ህዝብ ላድን ነው ብሏል። ኦኬ፣ እንደዛ ከሆነ የአማራን ህዝብ መንግስት ጥያቄ ከመለሰ ፋኖ የሚባለውን የአማራ ህዝብ ነው የሚዋጋው እኮ። መከላከያ እኮ አማራ ክልል መግባት አይጠበቅበትም፣ ራሱ የአማራ ህዝብ ይዋጋል። ለምን? ጥያቄውን ከተመለሰለት ታጣቂ ምን ይሰራል? እኔ እንደ ራሴ አንድ ሀገር መኖር ያለባት አንድ መከላከያ ሰራዊት ብቻ ነው። ድሮም እኮ ችግር ያመጣብን እኮ ህወሓት ወደ ስልጣን ሲመጣ የክልል ልዩ ኃይል ብሎ መሰረት። የክልል ልዩ ኃይል የተመሰረተው በነገራችን ላይ ህወሓት ለራሱ ነው። ስገነጠል ማን ይዋጋለታል? ስለዚህ ኃይል ምንድን ነው? ሁለተኛ መከላከያ ሰራዊቱን በሙሉ ተቆጣጥሯል። ሁለተኛ ደግሞ መከላከያ ሰራዊት ፌል ቢያደርግበት የክልል ልዩ ኃይሉን እንዲሁ ሊጠቀምበት ፈልጉ ነው። እና ቅድም ያነሳው ጥያቄ ሌላው ወልቃይትና ራያን በተመለከተ ህገ መንግስቱ ጋር የሚገናኝ እንዳልሆነ ነግሬያለሁኝ። ህወሓት እኮ ሲጀመር ከዛ ፊት እኮ ክልል የሚባል ነገር እኮ የለም። ክልል የፈጠረ እኮ ህወሓት ነው። በየትም አገር ብትል ሉዓላዊ አገር እንጂ ሉዓላዊ ክልል የሚባል ነገር የለም። ክልልን ጠፍጥፎ የፈጠረው ህወሓት ነው። ለምን ፈጠረ? የበላይነት ስላለ ስልጣኑን ከፋፍሎ አንድ ለአምስት ከፋፍሎ ስልጣኑን ለማራዘም ተጠቅሞ ነበር። ግን ነገር ግን የኢትዮጵያ ህዝብ በአንድነት ህወሓትን ገርሶ መቀለ አስገብቶታል። ግን መቀለ ገብቶ አልተኛላቸውም። መጥቶ በተለይ የአማራ ክልልና አፋር ክልልን የሚፈልገውን ስራ ሰርቶ ሄዶ አሁንም አራተኛ ዙር ያው ጸባጻሪ ነገሮች እያደረገ ነው እና ከዚህ ጋር በተገናኘ ችግሩ ውስብስብ ነው። ነገር ግን እንደ ሀገር ካሰብ የአማራ ህዝብ መከራ ይበቀዋል፣ የትግራይ ህዝብ መከራ ይበቀዋል፣ የኦሮሞ ህዝብ መከራ ይበቀዋል የሚል ፖለቲከኛ ካለ የምሁራን የምንላቸውም የማህበራዊ ሚዲያ ምንድን ነው የሚከፈላቸው አለው። አንዳንድ አክቲቪስቶች አሁን ውጭ ሀገር ተቀምጠው በለው በለው የሚሉ አሉ። ምንም አይጠቅም።
የአማራን ህዝብ የሚሳደብ የኦሮሞ ህዝብ የሚሳደብ የኢትዮጵያ አንድ ጠላት ነው እና እንደ ሀገር ማሰብ አለብን። ይሄ ደግሞ ከላይ ከመንግስት ይጀምራል። መንግስት በመንግስት መዋቅር ያለው ሀገራቸውን የስሙላ ኢትዮጵያ የሚሉ ነገር ግን ጻራ ኢትዮጵያ ስራ የሚሰሩ የጥላቻ ንግግር አሁን ያገራችን ችግር በአንደኝነት የነጥላ ትርክት የበላይነት አለ። አሁን የነጥላ ትርክት የበላይነት አለ። ለምንድን ነው ሚዲያዎቻችን ስለ ኢትዮጵያ አንድነት የኢትዮጵያ ችግር እንዴት ይፈታ የሃይማኖት አንድነት ይኖር በተለያየ እንትኖች ሚዲያ አውታሮች ስለ ኢትዮጵያ ሲወራ ተሰማም የጥላቻ ትርክት ነው። አሁን እኮ ሃይማኖተኞች እኮ ፖለቲከኛ ናቸው። አሁን የሃይማኖት አባቶች እኮ ፖለቲከኛ ሃይማኖት አባት ነው ማረጋቸው። ስለ ሃይማኖት እኮ መስቀል ይዘው እኮ ስለ ፖለቲካም ይወራሉ። ኢትዮጵያ ውስጥ እኮ በአለም የትም አለም የሌለ የብሔር ፖለቲካ የብሔር ሃይማኖት አለ እኮ። የትም አለም ያንድ ሀገር ሃይማኖት ነው እንጂ የብሔር ሃይማኖት የለም። ይሄ ኦንሊ የሆነ ኢትዮጵያ ውስጥ ብቻ ነው። እና እኛ የሰው ዘር መገኛ የነበር አሁን ግን የሰው ዘር ማፈሪያ ሆነን መላው ያለ ሚዲያዎች ሳይቀሩ የተለያዩ ተቋማቶች ኢትዮጵያን የሚያዩበት አይን የተንሸዋረረኝ ነው። ይሄ ደግሞ የሆነው ምንድነው በፖለቲከኞቻችን የፖለቲካችን ርዕዮተ ዓለም ወይም አሰላለፍ ጸረ ህዝብ በመሆኑ አንድነት ባለመኖሩና ይሄ ችግር የሚፈታው ቅድም እንዳልኩ ይሄን አሁን ያልኳቸው ነገሮች ስንቀርፍ ብቻ ነው ብየና ማሰብ። እሺ እንግዲህ በአድማጭ ተመልካች ስም እዚህ ስቱዲዮ ድረስ መጥተህ ቃለ መጠይቅ ለመደረግ ፈቃደኛ ስለሆንክ አመሰግናለሁ። እንግዲህ ተመልካቾቻችን የዛሬው ዝግጅታችን ይህን ይመስል ነበረ። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።